yooyyaa harka fuula daawwattootaaf dhaggeeffattoota keenyaa kun miidiyaa keessan sagalee keessan qaanqee show torban torbaniin toora feesbuuk yuutuubiin kan isin bira geessu sagantaa gingilchaan keenya har'aa marsaa 16ffaadha sagantaa gingilchaa guyyaa har'aa qabatee kan isiniif dhiyaate jeeranaaltichi keessan kun qaxaleen keessan habtaa muulamuuti kanneen sagantaa keenyaaf haaraa taatan toora yuutuubiitti nu daawwattan yuutuub chaanaalii qaanqee show sabiskiraayibii gochuun ergaan keenya yoo isiin tolte hiriyoota keessanii raabsuun haga xumura sagantaa keenyaatti nu waliin turaan afeerraa keenya yeroo Ujiin keenya mirga maamiltoota keenyaatiif amanamummaadhaan falmuudha. Muuxannoo waggaa 20 ol qabna. Gubanaan Dassoosheet. Dhimmoota seeraa kan akka balaa xiyyaaraa, balaa konkolaataa, dhimmi immigireeshinii, dhimma maatii, dhimma seeraa kamuu irratti tajaajilni kennina. Waajjirri keenya inni muummeen Saint Paul Minnesotaa yommuu ta'u, waajjirri keenya inni dameen immoo Charlotte North Carolina. Gubanaan Dassoosheet. Furaa rakkin seeraa keessaniiti lakkoofsi bilbilaa 1888 gobana 5 yookaan 1888 462525 weebsaayitiin keenya gobanalaw.com gobana en asoosee sagantaa keenya gingilchaa marsaa 16ffaa kana spoonsara gootaniif kabajaaf ulfina guddaa isaaniif qabna hawaasni keenya biyya Ameerikaa magaalaa feetan isteeta feetan keessa jiraattan dhimma seeraa yoo qabaattan gorsa seeraa yoo barbaaddan biyya Ameerikaa keessatti afaan keessan afaan Oromootiin tajaajila argattu balaa xiyyaaraa balaa konkolaataa dhimma maatii dhimma immigireeshinii dhimma yakkaa kamiif iyyuu Gobanaa and Associates lakkoofsi bilbilaa 1888 Gobanaa 5 yookiis 1888 462525 hordoftoota amantaa kiristaanaa biyya keessaa biyya alaatti argamtan mara keessan baga guyyaa yaadannoo du'aa ka'uu gooftaa yesus kiristoosiin ittiin isin ga'een Gobanaa and Associates furaa dhimma seeraa keessan. Daawwattootaaf dhaggeeffattoota keenyaa sagantaa keenya kan torban kanaa furannee dhufne otoo hin darbin dura baatiiwwan darban kana guutuu waamicha isiniif godhaa jirra miidiyaa keenya qaanqee show cinaa dhaabbadhaa jenne torbe kana keessas namni doolaarii 500 kennuun miidiyaa keenya cinaa dhaabbate obboleessa keenya Lalisaa Hiikaa biyya Ameerikaa irraa baay'ee si galateeffannaa Lalisaa horii bulii ulfaadhu doolaarii 500 kennuun miidiyaa keenya cinaa dhaabbatee jira namoonni hammoona maallaqaan yaadaan nu cinaa dhaabbachaa jirtan galataaf ulfina guddaa isiniif qabna torbee tokkittii tafee torban kana keessa namoonni miidiyaa kana cinaa dhaabbachuu barbaadan goofandii gajjallaa jirtu kana xuxxanii waan humna keessanii keessa buusuu dandeessu osfaanaan bara 2023 geggeeffamu immoo dhaamsa isiniif qaba. Akkam jirtu hordoftoota Osfaanaa waggaa 18n booda Osfaanaan gara magaalaa guddittii Ameerikaa Waashingtan DC'tti dhufaa jira. Feestivaaliin bara kanaa kan gaggeeffamu Julaay 22 irraa haga 29tti. Jaarmaa hawaasa Oromoo kan Waashingtan DC wajjin ta'uudhaan sagantaan Osfaanaa kan isin bashannansiisu, bohaarsiisuu fi barsiisuu qabannee dhufaa jirra. Osfaanaa bara 2023 milkeessuuf hawaasni USA kanaarraa jiraatan hundinuu. Oromummaa aadaa tokkummaa fi walitti dhiyeenya hawaasaa cimsuuf Osfaanaan toora guddaa taphateeras taphataa jiras. For us, Osfaanaa isn't just about sports. It's about connecting with Oromo youth from all over the country. Ilmaan Oromoo hundumtuu bakka jirtanitti nagaan hoomummaa isin haa qaqqabu. Hawaasni Oromoo DC ayyaana kana magaalaa keenya keessatti qopheessuuf baay'ee gammada. Namoota bakka hundaa dhufan akka waliin taatan isin affeeruu barbaada. Hundi keessanoo torban Osfaanaa guutuutti DC keessatti isin argu hawwii guddaa qaba. Kottaa hundi keessanuu Oromummaa keenya haa cimsinu gootota keenya haa yaadannu. Nagaan kottaa. Daawwattootaaf dhaggeeffattoota keenyaa sagantaa keenya gingilcha marsaa 16ffaa kanaa fudhadhee isinii dhufeera gingilchaa guyyaa irraa fudhadhee dhufe afaan amaariffaatiin an dubbadha na of galcha afaan amaariffaa koosi bada afaan oromoo irraa waan hin fagaannee fi hin rifatina
قدو قدو تسافان أورومو إسيريفا ممكا زاري يلا شوي قرب كوت بروغرامين أسرع سدستنيون يزي آمد بأمارينيانو ماورو بأمارينيان داورا ياس قددين بالفو سامنت أرتستنا أكتفستا مان بياني ياربساوات دقيقة فيديو لكونا بر ياربساوات دقيقة فيديو يتملال لسه ودى أسرع عرات قزيس لأورومو سنناقر يورومون سميانة سانبر أرومي أكل الأرموج أرومي أبو أرموسم يأرومو نزدي أرموز أرموج نزدي أرومي أوس يأرومي يأرومي أبو بوليس كل لقى أرومي أس وده حياة زي ولا يد مسلا أمارة سميانة سا ساورا نبر ثم نسمه ببير بوليتيكا لامن بأمارة كأمارة هونك أمارة لكن أمارة وسط أمارة لا مي أمارة حزب هوني تيجي أمارة يا أمارة حزب سلا أماراو يا أمارة كل اللي يفرس أمارة يفرس يميله يا أمارة كل النو يا أمارة ليهيل سلا أمارة حزب أمارة أمارة حزب سلا أمارة يا أمارة ليهيل يا أمارة أماراو تيجي يا أمارة أماراو إيش بيني كن إيش بيني أربع سنوات دقيقة وسدبت يتمان بيني فيديو سلا أورومو الناس سلا أمارة بيشان برمي أورا أورومو تجر يادرسن دال يسوم مريت يك أمان دال سوني يقدلن دال سلت على راسو بيشان دوسة دارجون برمي أورا أمارة ودم موتو قدو تفناك على تقدل تشافة تشافة يالين أمي أورا ما وراتو منم تجر لبنيم جني أنني مياكلون إثيوبيا تلقون إثيوبيا يقولت بير بير سبوق أجر بيشان درجة سومالي لا يمدر سون تجر على أورا سدام أورا يمدر سون تجر ساورا أنسمم بزوجي زي مغلش أم مسدو أمارة كللو تجر سدرس بيشانو كونجونو لامارا ما وراتو تجر لبنيم جن كافو ميوت أوصل إثيوبيا نو إثيوبيا ياله بزاؤست جني مسرا لاند بيرس بيتشانو ميالكسو يوروموز بكسومالي اگر سفراك الاندك ان وطو دمسون ستو عاكم تقرأيوش لتدرقو نگر اندك ان وطو دمس ستو عاكم واللقان بوردروان تشاقرو يو اللقان لجوج انغتي يكورتو انش اتلايرغو يميش افروتن إياي عندك أنت ناقروهكم أمارا لاي تشغر سيدرسكن يمجمرا متو يميكوطا وصونو لأمارا مكوطاتو كونجونو لأمارا من ناقرو كونجونو أنين بزوغي زي أورومو لاي لمدرسو نقر ناقرالو جن يمتاو بميديا إتوبيا وي إتوبيا وي يالكو بسر دمو لان دي بيرسب على لكسم أورومو نن بيمتالو بيتوبيا ونتي آمنالو بيتوبيا ونتي اندمامن بأورومو نتي آمنالو إني أورومو عيدلوم إتوبيا ونن يالكو عدل لماورو أرومونين قد إثيوبيا ويني أمار النت إثيوبيا ونتن أيك لكلم أروم النت إثيوبيا ونتن أيك لكلم سومال النت إثيوبيا ونتن أيك لكلم ولاية تامون إثيوبيا ونتن أيك لكلم سدامة مون إثيوبيا ونتن أيك لكلم ندزا ما برسا بستنو يادقنو يادق كبت بوتا كبير بيرسب غارنو يادق كماو غار كفات عاشي غار كامارا غار كتغري غار كولاية تاكا غراغي غارنو يادقنو تكبابرن زاري زي ميديا لاي كوش بيه بمنا غرو نغرغن اگر بيت چگرن داي درس فرالو اتنقق قالو لزانو ما ناوراو بورومو لاي ميكايدون سدب بورومو لاي ميكايدون سم ماطفات زمچا انسمالن مناغر اقتون ايدلم ملس مستتنم اقتون ايدلم گن بالاچن اند فرسن ستغالبو افو لاي متارگو بوروبنيا لوگما يبالال فرسو بتام اندايروطب لوگماون ساب ستارگ فرسو سپیدون يقنس ايدال ينيا سفو مندزي يادرگنو انجي مسادب اقتون ايدلم ليلوچو اندميسادبو يمنناگرون نگر اتن ايدلم ليلوچو سنناگرو ينيا بالغن ساب يارگنا لذا نو افاچينن ملوگمو ميديا لاي يوتو يميسادبو سوچ اندنسو مادرك بتام قلالنو يسون سم ماطفات بتام قلالنو بميديا وتو سو مسادب اومون مانقواشش ليلاون بيرس مانقواشش بتام قلالنو تمرتا اسفلگم ماننياوم سو مادرك يميچلون نگرنو گن قونجو نگر ياوران قونجو نگر يتناگر ازبن ماستارك نو منفلگو 47 ደቂቃ የወሰደበት የታማኝ በየኔ ቪዲዮ ውስጥ የርቅ መንፈስ አላየውበትም የሰላም መንፈስ የለም የሁለት በር በር ሰቦች ኮምፒቲሽን ነው ስለ አማራና ስለ ኦሮሞ ያስጠነቀቀ ነው እንዲህ ካላደረጋችሁ አገሪቷ እንዲህ ትሆናለች የምለው መንፈስ ነው ያየውበት ስለ ተቀላይ ሚኒስቴሩ የደጋገመ ሲያወራ ነበር ስለ ፍንፍኔ ካንቲባ አዳነች አቤቤም አውርቷል ስለ ኦቦሽ መልስ አዲሳም አውርቷል ስለ አማራና ስለ ኦሮሞ ነው እነኚህ ሶስት ሰዎች ብቻ ናቸው እንደ አገሪቷን የሚያስተዳድሩ ኦር ነሱ ኦሮሞ ስለሆነ ነው እነሱ ላይ ፎከስ ያደረገው ታማኝ በየኔ ማን እንደሆነ ለማታቁት ወጣቶች ታማኝ በየኔ ወዚ ቪዲዮ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከያዙ በኋላ ወደ ዲሲ መጥቶ መድረክ ላይ ታማኝን ሲጠሩ ታማኝ መድረክ ላይ እንደወጣ እግራቸው ላይ ወደቀ ጠቅላይ ሚኒስትሩ ኖ ኖ ኖ ኖ ይሄ ለኔ አይገባኝም ይሄ የሚገባው ለእግዚአብሔር ብቻ ነው
سجدت لسو بيچانو بلو غنبوس بلو ودلاي آنسوت مدرك لاي من دياورا الدل ستوت من بلو نبر ايب لنيب كبارنو عند يهاجر مري نغغرونا قوارتو لني مدرك مستت اغزيابير يمسكن آمين تامان بيينة إيالك أسنة برهين سنة قرينة برو عند يهاجر مري لني كبر ستوين لني غزي ستوين نغغراجون عقومو أنين دياورا الدل سلا ستوين يالنة برهين ميالك سو زاريس من دنو ملاچون بيتيو بيانة تقبلنوت السوغن يوتو مياسايون ملكت أكرار النتن زاري دمو تامان بيينن ديلال بإتوبيا ونت تقبلونوت رسوغن مياسايوت أكرار النتنو يتين يو أكرار النت يتامان بيينن چنقلات استيالو إتوبيا ونتنا دكتر أبي استيالو إتوبيا ونت عندن دالهون كزيلاينو من الردو لتامان بيينن ملسال ساتب تقلائم نستر من دنو ملو أون چكري ونو سفر تنوش كادمو يسفر تنين التارقة ملتفاتشو كادمو تارقة لتفو بسفرات شوس كومو بزيو ميزان سو يمزنا تجري هنا بنجري هنو سفر تنوش كادمو تارقة لتفولال يراسا شو سفر وستونو يراسا شو كاي وستونو كراسا شو لاي شو سموت بيشانو ميوتو كراسا شو سو لاي بيشاسرم نواتو جنزم ميسابسبو انتن دمو كادمو سفر تنيلوان اغلاي من ستيرو هن باتام ترطوطا تام مانيستيكا تلبت اندي تو بياوي مرتنوت يهدو جن مدبكو باتي بير political اندى اتوبيا وي مرطونوت جن ارسو يهدو مدبكو بات يزر political استنو يزر كيتنو يمتاو كينا ويونو سودانا ويونو انيا بيكادن اتوبيا لأتوبيا وينت passport ميساتو اغلاي منسترو زيلاي مالسالو سويتو بينو ليلاو غنطاينو سويتو بينو راتفاتن ايه والتر قد اصاسب يو ودن برنو موراوري اسقبان يوهان انجي اشا قرن تنش ميزاناي موني اسفلي السو ايتوبياوي نو ليلاو غنطاي نو السو ايتوبياوي نو ليلاو افراش نو اني بيتشا نني ايتوبياوي اني بيتشا نني سله ايتوبيا ماسبو ليلاو حاسبم اي سو اورومو سلاله ايتوبياوي ادلم اي السو ني تيغري نني سلاله ايتوبياوي ادلم اي السو ني سومالي نني سلاله ايتوبياوي ادلم سو غنطاي نو اني بيتشا نني ماسبو كزي وست موطات علبن كزي وست قال ودان ود نبرنبت موراو ور يوزدالالو تقلاي منسترو تامان እናንተ በዛቂ ምና ለመታችሁ sultaan ያዛችሁ እናንተ በዛቂ ምና ለመታችሁ sultaan ያዛችሁ sultaan መጥቶ ያዙት ቂም ያለባችሁ ነው ጥላቻ ያለባችሁ ነው መጥቶ sultaan ያዙ ተመርጦ አይደለም መጥቶ በግድ sultaan ያዙ መጀመሪያው ላይ ደግሞ ምን ብሎ ነበር እንደ ኢትዮጵያዊ ምርጥኖት ይሄዱ ግን የሚደበቁበት የብሔር ፖለቲካ አለ ቂምና ጥላቻ ብኖራቸው መጀመሪያው ለምን መረጥካቸው አንተም የምትፈልገውን ነገር ስፈጽም ትሰግድላቸዋለህ አንተም የማትፈልገውን ነገር ደግሞ ሲሰሩ እንደ ሰይጣን ነው የምታረጉት ትልቁ ችግራችን እዚህ ጋር ነው የምንፈልገውን ነገር ሲደረግልን እንደ እግዚአብሔር ወዝደን ሰማይ ላይ ነው የምንሰቅለው የማንፈልገውን ነገር ደግሞ መንግስት ያረግ እንደ ሰይጣን ነው የምናረጉት ስለዚህ ካላይ መጣችሁ ከታችን መሃል ላይ ቢገናኝ ቆንጆ ነው ላለው ጠቅላይ ሚኒስትር መልሳሉት ከፍተኛ ኦሮሞ ጠል ኃይሎች ኦሮሞን የሚጠሉ ግን ኢትዮጵያ ውስጥ መኖር የሚያስቡ ኢትዮጵያን የሚያስቡ ሰዎች ይሄንን ነው በ47 ደቂቃ የታማኝ ቪዲዮ ውስጥ ያየሁት ከፍተኛ የኦሮሞ ጥላቻ ኦሮሞን እየጠሉ ደግሞ ኢትዮጵያ ውስጥ መኖር ይፈልጋሉ አለ ጠቅላይ ሚኒስትር ትልቁን በረሰብ እየጠላ እያንቋሸሽ ስሙን እያጠፋ እዛ ደግሞ መኖር ትፈልጋለህ እንዴት ይሆናል ይሄ አማራን እየጠላ እንዴት ኢትዮጵያ ውስጥ ኖራለህ ኦሮሞን እየጠላ እንዴት ትኖራለህ ትግራይን እየጠላ እንዴት ትኖራለህ ጉራጌውን እየጠላ እንዴት መኖር ትችላለህ ያንን ጥላቻ ከጭንቅላታችሁ ውስጥ አጥፉ ይላሉ ጠቅላይ ሚኒስትሩ የጥላቻ መንፈስ ከውስጣችሁ አውጡ ትልቁን በረሰብ እየጠላ ስሙን ያጠፋ ስሙን ያንቋሸሽ ሰይጣን ያደረክ ግን ኢትዮጵያ ውስጥ ደግሞ መኖር ትፈልጋለህ ታማኝ የምትለዋለ ስኖር ኢትዮጵያ ስሞት ኢትዮጵያ ይያሉ በኢትዮጵያነት መንፈስ ያሉዝ በተቀበለው በእውነት ማንነቱን ይሄ የብሔር ፖለቲካውን ወይም የብሔር ማንነቱን አይተኩ አይደለም ኦሮሞን መሆኑትማ ያቃል ኦብለማ ማገርሳ እዚ ላይ መልተስቱ ልዩ ሲቲዝን ስፔሻል ሲቲዝን የሆነ ይመስል ሲፈልግ የሚሰጥና የሚከለክል ዋጋ ይከፈልንበት ነው ኢትዮጵያ ባየ ገለተማ ኦብለማ ማገርሳ በኩም ጅርታይ ተነጋነ ሲኒፋ ባየቱ ሊዩ ሲቲዝን ስፔሻል ሲቲዝን ራሳቸውን ይያረጉ ኢትዮጵያዊነትን ስፈልጉ የሚሰጡ ሲፈልጉ ደሞ ከሰው ላይ የሚያነሱት እኛ ኢትዮጵያዊነት ደም ነው የከፈልንበት ማንንም ኢትዮጵያዊነትን ልሰጠልና ከኛ ላይ ሊወዝድ አይችልም ኦቦለማ ማገርሳ ጠቅላይ ሚኒስትሩስ ምን ይላሉ በግድ ኦሮሞዎች ተገነጥላላችሁ የሚስቀዩን ንተዋው አንገነጥልም
ኢትዮጵያን ስለምንፈልጋ በግድ ኦሮሞዎች ኢትዮጵያን ገነጥላሉ የሚለውን ስቃይ ተውት። ኢትዮጵያንን ፈልጋታለን አንገነጥላትም የትም አንወዛትም ስሉስ ታማኝ ምን አለ ምን ማለት ነው ኦሮሞዎች ትገነጥሏታል ከርሶ እንዴት ይሄን እንስማ ኮዲት ተመርጣው እንደመጡ ማናቃለን እንደ ኢትዮጵያዊ ይመራሉ ተብሎ ሲጠበቁ እዛ ውስጥ ሄደው የተደበቁት ለምንድን ነው በቃሎም አይገኝ ታማኝ ምን ነው ምን አናደደ ከሳቸው ምን አይነት መልስ ነበር አንተ የጠበቅኩ አይኛ ኦሮሞዎች አገርቷን እንገነጥላለን እንዱ ለነበር የፈለግኩ አገርቷን አንገነጥልም እንፈልጋታለን ስላሉ ለምን ትናደዳለህ አው ኦሮሞ አይገነጥልም ሊገነጥልም አይደለም ወዴት ነው የሚገነጠለው ሚዲያ ላይ ቁጭ ብሎ ኦሮሞ አገር ሊገነጥል ነው ያሉ 360ዎቹ ቀን በቀን የሚያወሩትን አንተ ነበርኩ አጅ እንዲያ አይባልም ኦሮሞ ትልቅ ህዝብ ነው ለዚህ አገር መስዋዕት ከፍሏል እንዲ አትበሉ ብለህ ቋንድ ቀመል ሰጣችሁ አጣቀም ጣቅላይ ሚኒስተሩ ግን ተናገሩ እኛ ኢትዮጵያን አንገነጥላትም እንፈልጋታለን ስሉ የሚደበቁበት ቦታ አለ ዋሻል የትኛው ነው ይሄ ዋሻ የግድ ጣቅላይ ሚኒስተሩ ከናንተ በየረሰም መሆን ነበረባቸው የትኛው ነው ይሄ ዋሻ የትኛው ነው ይሄ ጻቸው የተደበቁበት ቦታ አዳም ኢትዮጵያ ውስጥ ያለን ምርጫ መቀበል ነው ዘኒው ኖርማል መቀበል ነው ኦሮሞ ጉራጌ ወላይታ ምናምን የሚባል አለ ብለን ተቀብለን በጋራ መኖር Thank you ጠቅላይ ሚኒስተር እንግዲህ አንተና ጠቅላይ ሚኒስተር ማለ ያለው ልዩነት ይሄ ነው ኒው ኖርማሉን አንተ አለመርክበትም ለምን በደርግ ጊዜ ከሀገር ስለወጣ ከደርግ በኋላ ብዙ ነገር ነው ሀገራችን ውስጥ የመጣው ኒው ኖርማል መጣ ምርጫ ያንንም መቀበል ካልቻልክ መኖር አስቸጋሪ ነው ደ ኒው ኖርማል አሁን ያለን ኢትዮጵያ ውስጥ አማራ ወላይታ ካምባታ ኦሮሞ አዲያ ትግሬ ማኦ ሽናሻ ኩዳማ ብዙ ነገር አለ ያንን መቀበል አለብን እንደ ዱሮ አንተ የወጣበት ዘመን አንድ ቤተሰብ አንድ ሃይማኖት አንድ ሀገር የሚባለው ችግር ነው እሱ ተመልሶ አይመጣ ስለዚህ አንተና ጠቅላይ ሚኒስተር ማለ ያለው ልዩነት ይሄንን ነው አንተ ሳቾን የሳርኮ ጭንቅላት ውስጥ ስለ ኢትዮጵያ እሳቸው ያላቾ ጭንቅላታቸው ውስጥ ስለ ኢትዮጵያ ይሄ ነው ልዩነታችሁ ይሄ ነው እሳቸውም ስለ ኢትዮጵያ ነው አንተም ስለ ኢትዮጵያ ነው የምትናገሩ ሁለታችሁም ስለ ኢትዮጵያ ነው የምታወሩ ግን የእሳቸው ጭንቅላት ውስጥ ያለው ኢትዮጵያ እና አንተ ውስጥ ያለው ኢትዮጵያ በዚህ ነው የሚለያየው the new normal you have to accept that my friend ህዝቦች ቋንቋቸውን ባህላቸውን ትውፊታቸውን እንዳይጠቀሙ እያሸማቀቁ የራሳቸውን ባህል ለማልበስ ነው የሚጥሩት አሁን አይሰራም ባንድ ወቅት ሰርቶ ነበር አሁን ጊዜው አልፎበታል ያ ዘመን አልፏል ያ ዘመን አልፏል ነፍስንም አይደለን ወንድማችን ተስፋዬ ገብረአብ ሰው በራሱ ባህል እንዳይጠቀም በራሱ ቋንቋ እንዳይጠቀም ያሸማቀቁት የራሳቸውን የሚያለብሱበት ዘመን አከተመ ዱሮ ሰርቶ ነበር አሁን ግን አይሰራም ጠቅላይ ሚኒስትር ዶክተር አብይ የሚመሩባት አገር ውስጥ ደግሞ አሁን ያለው ነገር the new normal መጥቷል that new normal እሱን መውሰድ ግድላል ታማኝ ኦሮሞዎችና ቃለን እኮ የኢትዮጵያ ጀግኖች የኔን ሄሮዎች አንድ ባንድ በየመድረኩ በየሜዳው ስናገር ነው የኖርኩት ጥላሁን ገሰሰ ደራርቱ ቱሉ ጸጋዬ ገብረመድን ጀነራል መርዳሳ ሊሎይሳ ጀነራል ደምሴ ቡልቶ ጀነራል መር ንጉሴ ስንቶቹን እናንሳቸው እነዚህ እኮ ኦሮሞዎች ናቸው እነዚህ እኮ ናቸው ሞተው ኢትዮጵያን ያቆሙ ቅድም ነግራቸው አለው ታማኝ በየነ በደርግ ጊዜ ስለወጣ ከሀገር እሱ የሚያስበው ኢትዮጵያም ያኔ በደርግ ጊዜ የነበረው ነው አሁን የኦሮሞ ሂሮዎች እሱ የሚላቸው በደርግ ጊዜ የነበሩት ናቸው ጀነራሎቹን ኮሎኔሎቹን የሚጠራቸው ደራርቱን ቱሉ ብቻ ነው አሁን የጨመረባት ከዛ በኋላ እኮ ስንት የኦሮሞ ጀግኖች መጥቷል አምስት የኦሮሞ ጀግኖች ወደርክ ማለት ህዝቡን ወደርክ አይደለም ይሄን ራሱ መናገር አልነበረብም ኦሮሞን ብትወደው አይ እኔ እኮ ኦሮሞችን ወዳለሁ እከሌን ወዳለሁ እከሌን ማለትም አልነበረብም ምስክር አስፈልገንም እንዴት እናቃለን እነሱን ምን እንደምትወዳቸው እነሱ በይወሰደለሉ አዎ ደራርቱን ቱሉ ደግሞ ማንንም ነው የሚወዳት ኢትዮጵያዊ አይደለም የውጭ ዜጋ መንገል ላይ ወጥቶ ነው እጅ ሲያጨበጭብለት የነበሩ ሁሉም ይወዳታል ደራርቱን ስለወደድክ ኦሮሞን ወደድክ አይደለም ብሔርተኛ ያልሆነ ፖለቲከኛ የለም ኢትዮጵያ የምትሉ ቅድም ያነሳችሁ በሙሉ ብሔርተኞች ናችሁ በምን ይሳመሰላችሁ ብሔርተኛ አይደለም ሲል የራሱን ሰፈር ያወደሰ ያንተን ሰፈር ያቋሸሸ ነው እንጂ ባየገለቶማ ሙሚቼ ሚኒስቴራ ኢትዮጵያ ውስጥ ብሔርተኛ ያልሆነ
ፖለቲከኛ አይደለም ነኝ ኢትዮጵያ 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 የምሉት በርተኞች ናቸው በርተኛ የራሱን በረሰብ ያወደሰ የሬራውን በረሰብ ነው የሚያንቋሽሽ ነው አሉ ባለፈው ተናግሬ ነበር በኦሮሚኛ ጠቅላይ ሚኒስትሩ ከመጡ ብዙ ነገር ለምን ብዙ ነገር አሳዩን በዚህ በአራት አመት ውስጥ በኦሮሞ ፖለቲካ ውስጥ ያለ ምንላቾ ትላልቅ ሰዎች የምንላቾ ምን እንደሆኑ እንደዚህ ያወጡ በኦሮሚኛ ኡርጉፌ ይባላል እንደዚህ ያራ ምንድነው ኡርጉፋኔ ኡርጉፋኔ አሳይቶናል በኢትዮጵያ ፖለቲካ ውስጥም እንደዚህ ነኝ ኢትዮጵያ ኢትዮጵያ ብሎ አሁን ደም ስራቾ እስኪወጣ ድረስ የሚጨውተኛ ኢትዮጵያዊ ነበር የሚመስለው ግን በርተኛ እንደሆኑ ጠቅላይ ሚኒስትሩ አሳዩን እዛ ውስጥ በደንብ ገብቶ ስለሚያቁ ጠቅላይ ሚኒስትሩ እያንዳንዳቸውን አከስ ኦልፉዳኒ ኡርጉፋኒ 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 አሳይቶናል ቀጥል ታማኝ ህዋት በሙሉ ስልጣን ይዞ ነበር እንያዝ መከላከያውን ከላይ በሙሉ ይዞ ነበር እኛ ምን ያዝ እንዴት ይሆን አሁን ደሞ የታማኝ ጥያቄ የስልጣን ጥያቄ ነው ቲፒኤልኤፎች ስልጣን ላይ በነበሩበት ጊዜ ስልጣኑን በሙሉ ተቆጣጠሩት አሁን ደሞ እኛ እንያዝ ያላችሁ ነው አለ ቀደም ስለ ዶክተር አብይ እንደ ኢትዮጵያዊነት መርጦ እርሶ ግን ሄዶ የዘር ፖለቲካ ውስጥ ገብዋል አሁን እሱን ትቷል ስልጣን ብቻችሁን ያዛችሁት ብቻችሁን ተቆጣጣራችሁት አለ የዶክተር አብይ መልስ አብረን እንሰማለን የኔን ካቢኔ ለመፍጠር አታስቡ ይሄ እኔ ስራ ነው ማንን ሾሜ ስራ እንደማሰራ ለይተውልኝ እንጂ አንዳንዱ ሳይነግረን ሾመም ይሉሉ ሰው አለ ይሄ ደቦ ጤፍ ለመውቃት ነው እንጂ ካብኔ ለፈጠራ አልተሰራም ጤፍ ስንወቃ እንጠራቸዋለን ጤፍ ስንወቃ እንጠራቸዋለን እኔ ጠቅላይ ሚኒስትር ነኝ የራሴን ካብኔ እኔ ነኝ የምመርጠው ማንንም ሰው አይደለም የሚመርጥልኝ ከየት እንደምመርጥ ማንንም እንደሚመርጥ እናንተ አይደለም የምትነግሩኝ እ ደቦ አይደለም ደቦ የሚያስፈልገው ለጤፍ ወቀጣ ነው ጤፍስን ወቅት ደሞ እንጠራቸዋለን ታማኝ ሁሉም ነገር ይገባኛል ብሎ እንደዋት ባንድ ቡድን አገሪቷን ለመምራት መሞከር ተመሳሳይ ጥፋት ውስጥ መውደቅ ነው ሁሉ ነገር ይገባኛል ብሎ እንደ ይዋት አገሩቷን ባንድ ቡድን መምራት ተመሳሳይ ችግር ውስጥ ነው የሚከተን ያ ቡድኑ እንግዲህ የኦሮሞ ቡድን ነው አገሩቷን እየመራ ያለው አገሩቷ ውስጥ እንዲያስተዳድሩ ሁሉ ቦታ ላይ ስልጣን ይዞ አገሩቷን የሚመራው ኦሮሞ ነው ይያለ ነው ጠቅላይ ሚኒስትሩ መልታለች ይሄ ፖለቲካ ቆየት ብሏል ሀገርን እንደ ቁብ የሚያዩ ሰዎች አሉ ቢቀጥለው ሁድታል አንተ ደርሳል በዛኛው ሳምንት ደግሞ አንተ ደርሳል ሀገር ቁብ አይደለም በተራ የምትመራው ሀገር ቁብ አይደለም በተራ የሚመራው ትላንት ትግሬዎቹ ሀገሩን መሩ ዛሬ ኦሮሞዎቹ ሀገሩን እየመራው ነገ ደግሞ የኛ ተራ ነው ቢቀጥለው ደግሞ የከሌ ነው የሚባል አይደለም ቁብ አይደለም ሀገር ሀገር የሚመለው በጅንግላት ነው በበላይነት እንገዛለን ባንድ ቡድን ባንድ ብሔር የሚባለው አይሰራ በበላይነት እንገዛለን ባንድ ብሔር ባንድ ቡድን የሚባለው አይሰራም ኦሮሞ መሄንን አይፈልግም ግን የኦሮሞ የበላይነት የቱ ጋ ነው የታየው የኦሮሞ የበላይነት በዚህን ሰዓት የሚታየው እስር ቤት ውስጥ ነው ያለምን አንተን አልታየም እንግዲህ ይሄንን የኦሮሞ ልጆችን ለማሸማቀቅ የሚደረግ ዘመቻ ነው ጠቅላይ ሚኒስትሩ ደግሞ ለዚህ መልስ አላቸው ኢትዮጵያ 22 ካቢኔ ያላት ዛሬ 6 ኦሮሞ 6 አማራ 6 ደቡብ ሆኖ ያቀም በያደግ ጊዜ 7 ኦሮሞ 5 አማራ ነው የሚደረገው ኮታው እንደሱ ነው አሁን 6 ኦሮሞ 6 አማራ 6 ደቡብ ናቸው ኢትዮጵያ 22 ካቢኔ አላት ዛሬ ከ22ቱ ካቢኔ ውስጥ 6 ኦሮሞ 6 አማራ 6 ደቡብ ነው የትኛው ነው የኦሮሞ በላይነት የታየ ይሄ የኦሮሞ ጥላቻን የሚያሳይ ፕሮፓጋንዳ ነው ትናንት ህዋትን የታገልነው ይሄን ሁሉ ነገር ለኔ ይገባኛል ዛሬ እናንተ ያረጋችሁት ነው እኮ ትላንትና ህዋቶችን ስንቃወም የነበሩ ይሄ ሁሉ ነገር ለኔ ይገባኛል ምሎን ዛሬም እናንተም ያረጋችሁ ነው የኦሮሞ ፎቢያ የኦሮሞን ጥላቻ ነው ዛው ስለማየው ትላንትናም ቲፒኤልኤፍ ስልጣን ላይ በነበረበት ጊዜ ቲፒኤልኤፍንና የትግራይን ህዝብ አንድ አድርገን እናቀም እነሱ ያንንም እንደዛው ነበርም ዛሬም ኦሮሞንና ይሄንን መንግስት አንድ አድርጎ ኦሮሞ ሁሉን ነገር ይገባኛል ብሏል የኦሮሞ የበላይነት አለ ኦሮሞ ሁሉን ነገር ተቆጣጥሯል አሉ ዛሬ እስር ቤት የሚሰ አየም ኦሮሞ ነው የኦሮሞ ጥያቄ አልተመለሰም ብሎ መሳራ ይዞ ጫካ የገባም ኦሮሞ ነው ስልጣኑን በሙሉ ተቆጣጠረም የሚባለው ኦሮሞ ነው የኦሮሞ ፎቢያ አስፈጻሚ ሁለት ምክር ቤት የፍርድ ቤት ፕሬዝዳንትና የሀገር ፕሬዝዳንት ቆጥረን ስናይ ተረኝነት አይታይም የለም ተረኝነት በሁለቱ አፈጉባኤዎች በፍርድ ቤት ፕሬዝዳንት በሀገር ፕሬዝዳንትና ጠቅላይ ሚኒስትር አንድ ኦሮሞ ነው ያለው ስለዚህ ተረኛ ሊሆን አይችልም አንድ ደግሞ ይገባዋል ብዬ አስባለሁ ያንሳል ሊባል ይችላል ግን ቢያንስ ይገባዋል ብዬ አስባለሁ ከጠቅላይ ሚኒስትሩ በላይ ስልጣን ላይ ያለውን ሰዎችን አቁም
تقلعي منستيرو ساچو ناچو ميمرتوت من عينت الزاوست اندال انجدي ايو تقلعي منستيرو واتو عساجون النسو قن يادرو بتفوبيا ايو رومو تقلعشا سلالة باچو كلو النقر سلطانو انتو قطعال ترو رومو سوس موتم يقدلو رومو واسي تفام رومو مبراسي قواراتم رومو كلو نقر سدرق رومو عايو عطلقم سبال رومو زنابو بتان بزا رومو زنابو قومي رومو يو رومو تلاچا ببلاي النت ليلاون دفتتو مقزات يمي بالا استساسب عايو عطام ببلاي النت ليلاون دفتتو مقزات عايو عطام يتنياو لاينو رومو بير بير سبوچن دفتتو مياكو اتوبيا وستكو ببزات بير بير سبوچ يمنو ربات اغرقو رومي وستنو بكبر اند اغراچو تزنانتو يمنو ربات واسط ايقو وتت يميست ازبكو نو رومو تاركو وستم سو دفتتو اقم يورومون فيت لما بلاشت يميدرغو يميديا بروبوغاندا قننا ليليت يميچاچابن ايين اكو يسو لج انغت قورطو انچت لاي سكتو يميچافربت مان اندونه اورومو اي دفتتم اهو ماشماقاقيا نو انغدي ترنينا املو اشماقو انغت ماسدفيا نو سناي غن انكون ترنينت غنا يلم ايه يميديا غاغاتا ترنيا ترنيا يالو جوراچين يميادرقروت لياشماققون نو انجي انكون ترنيا يميغباونم علاغني مرومو يالو نو لورومو اندايسرو لورومو منم اندايدرك چنقلاتاچو لمتو قننا ليلت النسو لياشماققو ترنيا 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 يملوت انجي يلم مالو تامانچ تيقتل بنشانغول غامبيلا سومالي سيداما امارا مريتالن يالاچو باي كياندانو كلغان የመረ ጥያቄ ያነሳችሁ በጉልበት ሁሉንም ጨፍልቀን እንገዛለን የሚባል አስተሳሰብ የኦሮሞ ጥላቻና ፎቢያ እንግዲህ ይሄ ነው ኦሮሞን ከሌላ ብሔረሰብ ጋር ሊያጋጭ ከበኒሻንጉል ጋር ሊያጋጭ ከአፋር ጋር ሊያጋጭ ከሲዳማ ጋር ከአማራ ጋር ሊያጋጭ የትኛው ላይ ነው ኦሮሞ ምድሬ ነው ብሎ የኔ መሬት ነው ብሎ ሄዶ የተጣላው የትኛው ልጨፈልቅ ነው ኦሮሞ የተነሳው ጦርነት በህዝብ ላይ የከፈተው ትክክለኛው ግን መሬት ላይ ያለው ሌላ ነው ታማኝ የሚያወራው ግን በኦሮሞ ህዝብ ላይ ብሔረሰቦች የቀሰቀሰ ነው ሌላ ግጭት እንዲነሳ የፈለገ ነው በሚዲያ ግን የወጡ የሚናገሩ ቀንና ሌሊት ምድራችን ምድራችን የሚሉት ማናቸው እስቲ ከኦሮሞ አምጣልኝ አንድ ሁለት ቪዲዮ አምጣልኝ ከኦሮሞ ስዳማ ውስጥ መሬት አለን በኒሻንጉል ውስጥ መሬት አለን አማራ ውስጥ መሬት አለን ብሎ የሚንጫጫ የለም በኒሻንጉል ውስጥ የመጣ የሰውን ቤት ሲያቃጥል የነበረው ማን ነው ፈሳም ጉምዝ ይፈሳም ጉምዝ ወለጋ አማራ ነበር ወለጋ እና የተለያዩ አሁን ኦሮሞ መጥቶ ተፈረባቸው የቀድሞ ያማራ መሬቶች በሙላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል በያስባለሁ ለምሳሌ ወለጋ ፒዛ ምን ነው ወይም ዳሞትም ግማሹ ዳሞት ነው ወለጋ ሰው ክልል አይደለም ይሄ ነው ኦሮሞ ከመምጣቱ በፊት ወለጋኛ ነበር እንኳን ወሎ ወለጋ ኦሮምኛ የሚነገርበት ሀገር እንጂ የኦሮሞ ሀገር አይደለም ወለጋ የማን ነው የሚሆን ያማራ ደራ የማን ነው የሚሆን ያማራ አዲስ አበባ የማን ነው የሚሆን ያማራ ኢትዮጵያ የማን ነው የሚሆን ያማራ ደብረዘይት ነበርንኛ ደብረዘይት ተብሎኛ ምናቀው በመጻፍ ቅዱስ ነው ናዝሬት ተብሎ ምናቀውኛ በመጻፍ ቅዱስ ነው ዛሬ ነው ሞጆ አዳማ ምናምን ይያሉ ስሙን የቀየሩት ኤሊባቡር ናሪያ ነው ከሰፈረዋ ነው ኤሊባቡር የተባለው እኛ ወጃሚዎች ደግሞ መተከልን ማስከበር እንዳለብን ቃል ገብተናል ወልቃይት የማን ነው ያማራ አሁን ጊዜ ወልቃይት የማን ነው ያማራ ጠለምት አሁን ጊዜ የማን ነው ያማራ ዋያ የማን ነው ያማራ አሁን ነገ በአማራ ትግል መተከል የማን ነው የሚሆን ያማራ በመጀመሪያ ደረጃ ኢትዮጵያ የሚባለው ሀገር ወይም ኢትዮጵያ የምንላት ሀገር በመጀመሪያ ደረጃ የተመሰረተችው በአማራ ነው የአዲስ አበባ ጉዳይ እልባት ስካላገኘ ድረስ ሰላም አንሆን በኢትዮጵያ ምድር ኦሮሞ አንዲት ጋት መሬት የለው ኦሮሞ መጤ ነው ኦሮሞ ወራሪ ነው የራያ መሬትና ወልቃይት ካልተመለሰች ድረስ ኢትዮጵያ እንደ ሶሪያ ተፈርሳለች እንጂ ሰላም አይመጣ ሐረር ደዋሮ ነው አርሲ ፈጠጋር ነው ሰላሌ ግራሪያ ነው ወሎ ላኮሞልዛ ነው ራያ አንጎት ነው ዛሬ ምትላቸው ወረባቦ ወረይም ምትላቸው እንደ አማራ ሳይንትን እንደ ቤተ ጊዮርጊስ ናቸው ወሎ ቀርቶ ሐረር ወሎ ቀርቶ አርሲ ነው አርሲ የበብዛት አማራዎች ሚያያዎችና ሀዲያዎች አገር ነው ስለ ወለጋ ያንፊሎቹ ያማራዎቹ የሚያያዎቹ አገር ነው ትላንትና ደሞ ከቲፒኤልኤፍ ጋር ስጣሉ እንዲ ነበር ያሉት በትግራይ ክልል ኦሮሞዎች አሉ ራያዎች ኦሮሞ ናቸው ራያና ዘው ራያና ቆቦ ኦሮሞ አገር
እነሱ ክልል ይገባቸው ነበር ሲፈልጉት ለኦሮሞ መሬት የሚሰጡ ሲፈልጉት ከኦሮሞ ላይ መሬቱን የሚቀሙት ቆንድሮ አደረጉት እንደፈለጉት የሚያነጥፉለት ሲፈልጉ ደግሞ የሚጠቀልሉት መሬት ላይ ያለው ኡነታው እንግዲህ ይሄ ነው ታማኝ የሚያወራው ደግሞ ገለበጠ በታሪክም ኦሮሞ በሚዲያም ወጥቶ ከዚህ ቦታ መሬት አለኝ በኒሻንጉል መሬት አለኝ ስዳማ ውስጥ መሬት አለኝ ብሎ አቀም ኦሮሞ አንድ ቀን እንደዚህም ብሎ የሰውን ቦርደር አርፎም ተውን بيت አቃጥሎ ማያቅም ሆነ ማልገደለም ይሄንን እንዴት አላየም ታማኝ አንተ ኢትዮጵያ ኢትዮጵያ ለምትለው ይሄ እንቅፋት አይሆንም መጥፎ አይሆንም ቀንና ሌሊት ሚዲያ ላይ የወጥ የሰውን አገር የሚቀሙ ትፈልጉ የሚዘጡት ቤቱን የሚያቃጥሉት ለምን ዝም አልካቸው ታወቀው ዘረኝነት ሁሉን ነገር ኬኛ ማለት ሰማዩ ምድሩም ከዋክብቱም ጨረቃዋም ፀሐይም በምድር ላይ በግራቸው የሚጓዙ በሰማይ የሚበሩ ሁሉም የኛ ነው አቶ ለኢየሱስ ክርስቶስም የኛ ነው ብለዋል በጣም በሚገርም ሁኔታ ይሄንን ሁሉ የፈጠረውን ሁሉ የኛ ነው እሱ ፈጣሪው የኦሮሞ ጥላቻ የኦሮሞ ቋንቋ ጥላቻ እኛ የምለውን ትርጉሙን ቢያቀብታሙ አስቀርሶ ነበር ግድግዳው ላይ የሚያረገው እኛ ማለት የኛ ማለት ነው ያ ኦሮሞን ስለሚጠላ ቋንቋውን ስለሚጠላ ያቺ ከኛ የምለውን ነገር ይጠላል ኦሮሞ ስስታም አይደለም የኔ ነው የምለውን ነገር የለም እኛ ነው የምለው በሚሄድበት ቦታ ዋቀ ከኛ አምላካችን ጎፍታ ከኛ ጌታችን ብዬ ከኛ አገራችን መጽሐፍ ቅዱስ ውስጥ ኢየሱስ ፈይሳ ከኛ ይላል ዛንም ቦታ ደግሞ እንዳታጠፋው ኢየሱስ ፈይሳ ከኛ ይላል ኢየሱስ ፈይሳ ከኛ ማለት ኢየሱስ አዳኛችን ነው አሁን ፈይሳ የሚለውንም እናደዳል ስሙንም ቀየሩት ብሎ ትርጉም አለማወቅ እንግዲህ ይሄ ነው ችግር እኔ ወለጋ ታች ገጠር ውስጥ ተወልጄ ይሄው በአማርኛ እንዲናገራለሁ ከኛ የምትሆን ቃላት አለማወቅ ጎዳ ቋንቋን ብትለም ጥላቻን ከውስጥ አውጥተ ኦሮምኛን ብትለም እስር ቤት ውስጥ በነበርክበት ጊዜ ከኦሮሞ ወጣቶች ጋር ዘፈኑን እንደለመርክ ቋንቋን ብትለም ዛሬ አትቸገርም ነበር ለምን ጥላቻ ስላለባችሁ ቋንቋውን መልመድ አትፈልጉም ቋንቋውን ብትለም ከኛ የምለው ነገር በደንብ ይገባ ነበር ከኛ ማለት ኃጢአት አይደለም በአማርኛም የኛ ማለት ኃጢአት አይደለም አንድ መዝሙር ቆአለ መስቀሉም የኛ ጎርግስም የ እሱ ለምን አትቃወምም ነበር አዳምጦ የኦሮሞን ከኛ ተቃወማለ የኛ ለምን አትቃወምም የኛና ከኛው እኮ ትርጉሙ አንድ ነው ትርጉም አለማወቅ እንግዲህ ችግሩ ይሄ ነው ከኛ የምለውን ነገር የምትጠላ ከሆነ መዝሙር መጥላት አለብህ እኔ አሁን ይሄን መዝሙር ላይ ችግር የለብኝም ኡራኤል ከኛ መስቀሉም ከኛ የኛ ምን ችግር አለው የኛ ማለት እኮ የኛ ነው ብዬ ከኛ እኮ ብዬ ከኛ ነው ጥላቻን ከውስጣችሁ አውጡ በጥላቻ አገር አትመረም ጥላቻን ተሸክመ አንድን በረሰብ እየጠላ እድሜ ሙሉ እዚ ሚዲያ ላይ ቁጭ ብለህ ትጮሃለህ እንጂ የምትታለምበትን ስልጣን አታገኝም ጥላቻ ውስጥ ካለ አውጣ ጥላቻ የብሔር ጥላቻ የግለሰብ ጥላቻ መጽሐፍ ቅዱስ ካነበብክ ጥላቻ ካንሰር እንደሆነ ነው የምናገረው ጥላቻ ምንም አይጠቅምም ኦሮምኛ ጥላቻ አይጠቅምም ትግርኛ ጥላቻ አይጠቅምም ወላይተኛ ጥላቻ አይጠቅምም ያ ብሮ ቀረ ደ ኒው ኖርማል ዩ ሃቭ ቱ ቴክ ዳት የዚች ሀገር የምስቅልቅል መነሻ አማራ ክልል የአማራ ተስፋፊ ነው ለማንም ልንሰጠው አንቺ ነው የአማራ ፖለቲከኞች ይሄመኛ ነው ያመኛ ነው ያመኛ ነው ያመኛ ነው ይያሉ በየቦታው ጥላት ይፈጥራሉ አሁንም ያሉ ሁከራዎች ያሉ እንቅስቃሴዎች ደስ የማይሉ እንቅስቃሴዎች አሉ እነት ለመናገር አይደለም ከኛ ጋር ከኦሮሚያም ጋር ከትግራይም ጋር እንዋጋለን የሚል መንፈስ ያ መንፈስ የሰይጣን መንፈስ ነው መውጣት ነው ያለበት ይሄ ያየው መሬትና ታሪክ ከኔ ነው እሱን ደግሞ በጉልበት እንደዚህ አይነት ስካር ባይኖር ኖሮ ቻገር ሰላም ነበር የሚለው አስቢስኪ ቤኒሻንጉል ያዩት መሬት የኛ አፋር ያዩት መሬት የኛ ትግራይ ያዩት መሬት የኛ የነሱ ያልሆነ ታሪክ የኛ ውስጥ ያስገባ ነው እነሱ በፈጠሩት ችግር ነው መሬታቸው ባልሆነ መሬት እያሉ ማለት እሳት ውስጥ እየከተተን ያለው ቀይ ጉዳያቸው እስከ ቀይ ባህር ነው እኮ ቀጣይ ኤርትራ ጋር ከሄድን በኋላ አቅም ካገኘን ቀይ ባህር እናመጣለን አሰብን እናመጣለን ነው በየኛ ነው እብደት ውስጥ ያለ ክልል መውሰድ አለብን የኦሮሞን ክልል መውሰድ አለብን ብሎ የሚቃዙ አካላት ናቸው እስቲ አንዳንድ ጊዜ ለራሳችሁ ጊዜ ስጡና ሰው ስለኔ ምን ይላል ሰው ስለኔ ምን ያወራል እያላችሁ እስቲ አዳምጡ ኢየሱስ ክርስቶስ ምድር ላይ በነበረበት እያስተማረ እኮ አንድ ጊዜ የሱን ተከታዮች ላክ እስቲ ሂዱና ሰው ስለኔ ምን ይላል ስሙ አላችሁ ሁሉ ጊዜ ትናገራላችሁ ሁሌ ታወራላችሁ 24/7 መታችሁ ስለ ሁሉ ነገር አዋቂ እናንተ ናችሁ እስቲ አንዳንድ ቀን ቁጭ በሉ
تسمعونا راساچونا دامتو زاري مترجوت مرز زاري متناغروت نگر كله اگر بيت امباكت يارگنو ينانتا فرينو بالفو ولگالاي يسو لج انگت تقورتو انچت لاي سكتو يزفنو فيديو يلا كلاش ينانتا فرينو يانن عرق منگس سماعتن ما تورسم اگر بيتم سلطان ما تورسم لمن مطفو يسيطان سرانو مصرو ازي كوچ ملاچو انانتا مصروتن اگر بيتوست سوني ميافاجو سوني ميفناقلو سوني ميموتو سوني مرابو ينانتا چگرنو راساچونا دامتو ماورات اكو يچان زمان لمن بني نگر مطفو نگر اگر بيتن دي درقال فلگم ماورات اكو يچان مناگر اكو يچان لنانتا ملت مستط يچان اكو زمان لمن زمان اگر بيتوست مطفو نگر ان دي درقال فلگم يالو بت اگر كبير بير سبگار بسلام نوم كتگريوم كاماراوم كولايتو انزي بسلام ميونور زادا موسو ان دي فاج الفلگم الفلگم حتيات نو بزامي مت او گنزب بافنچ ايوتا لزانو مان ننگرو انجي من ننگرو نگر آتنا ايدلم زاري يانن ياور ራቹ ከሰው ላይ የምትሰበስቡት ገንዘብ ከዩቲዩብ ላይ የምታገኙት ገንዘብ መርዝ ይሆንባችኋል። ሰከን በሉ ራሳችሁን አዳምጡ። ሰው ስለኔ ምን ይላል በሉ። ሰው ስለኛ ምን ያወራል በሉ። የራሳችሁንም ድምጽ ራሳችሁ እስቲ አንዳንድ ጊዜ ስሙት። ምን ያወራውት ነው? ምን ያስተካከልኩ ነው በሉ። ጥላቻ የዘራችሁ ነው። አማራና ኦሮሞ ማል፣ ትግሬና አማራ ማል፣ ቤር ቤረሰብ ማል ሁሉ ጊዜ ጥላቻ ነው የምዘሩ። ያክራሪነት ፖለቲካ እንዴት ነው በኢትዮጵያ ምድር በሳምንት بور بازرام مسكن حزب أرومي أوس ألتشفتشف أرومي علي بيشاي دلهم تامن أرومي أوس تينيزر نوي موتا لتلنو تقرأ لهم يموتو إثيوبيا وانوش ناچو لنسوم وكل مالك أسالبن شوارو بيتلاي كمكين علي أوردو أنغتاي شوي تقرطوم إثيوبيا وانوش ناچو متكن لاي من نزا إسعاناتوش بيتو ستاك أتلبات شو إثيوبيا وانوش ناچو لإثيوبيا وانوش متازن كوني لهلوم وكل مازن ألب مرتو عالكاش مهون يلبنم تقلاي مستر ሰው መግደል ለአንድ ሰፈራ አንስት ሁሉም ጋር በሽታው ስላለ ከሁላችንም እንዲጠፋ በጋራ እንሰራ ወንጀለኞች እንዲጠየቁ እናርግ ሰውን መግደል ለአንድ ክልል ብቻ ሰጠን መቀመጥ የለብንም አጥያቱን አንድ ክልል ብቻ ማድረግ የለብንም ያ ነገር እንዲቆም ከፈለግ በትግራይ ላይ የሚደረገው በበኒሻንጉል ውስጥ የሚደረገው በአማራ ክልል ውስጥ የሚደረገው የሚሞተው ሰው ነው ባቴ ላይ ከሚሴ ላይ የሚሞቱም ሰዎች ናቸው ለነሱም እኩል ማልቀስ አለብን እንደ አንድ ኢትዮጵያዊ ያ ሁሉ ሲደረግ ዝም ብለ ነበር የኔ ነው የምትለው ሰው ብቻ ስነካ መጥቶ ማውራት ዋጋ የለውም ያ ሞት ከኢትዮጵያ ላይ እንዲቆም ከፈለግ ለሁሉም ተባብረን ማስቆም አለብን የኔ ብቻ ስነካ መጥቼ የምናገር ከሆነ ሞት አይቆምም ለአንድ ክልል ብቻ የሚሰጥ አይደለም ታማኝ ወደ 1 ሚሊዮን የሚሆኑ አማራዎች ተፈናቅለዋል በጦርነቱም ከወለጋም ለምን ተፈናቀሉ እንዴትስ ተፈናቀሉ ማን አፈናቀላቸው ከወለጋ የተፈናቀሉት የትኞቹ ይሄኛው ነው ታማኝ የታረድኩት ሰኔ 15 ቀን ነው በሰደፍ መጣይ በሰደፉ ሲመቱኝ ይሄን ማጅራቴን ሲመቱኝ ሰደፉ ተሰበረ ሰደፉ ሲሰበረበት እንደገና በመጥረቢያ ዛቢያ መጣኝ ሞትኩበት ስሞትበት ዞሮ ቦሮቹን አየ ቦሮቹን አየና ተመልሰው እንደገና አብየ ብድግ አልኩ ነፍሴን ዘርቼስ ብድግስል እንደገና የመጨረሻ ላይ በገዛ ቆንጭራይ በጎራዴ ነው ያረዱኝ እና እንደዛ በራሱ ጎራዴ ታርዶ ሞቶ ተነስተው አሁን ደግሞ ኢንተርቪው የሚሰጠን ከወለጋ የተፈናቀሉት እንግዲህ ታማኝ የምላቾ ነኝን ነው ከወለጋ የተፈናቀሉት ጠቅላይ ሚኒስትር ሰው በየጊዜው እየሞተ ምን ሳቀቀበት ሀገር መሆን የለበትም ግን ያ ሰው ማን ነው ያ ሰው ምን ለው ሰው ማን ነው የኛ ሰፈር ሰው እንደዛ ነው ሰው ማለት እኮ ኢትዮጵያዊ ማለት ኦሮሞ ቢሞት ወላይታ ቢሞት ጉራጌ ቢሞት አማራ ቢሞት ትግሬ ቢሞት ለምን የምንል ከሆን ሞት ይቀራል ሞት የኛ ብቻ ከመሰለን ገስ ሰው በየጊዜ እየሞተ የምንሳቀቅበት አገር መሆን የለበትም ያ ሰው ግን ማን ነው ሰው እኮ ኢትዮጵያዊ ነው ኦሮሞ ስሞት አማራ ስሞት ትግሬ ስሞት ወላይታ ስሞት ከምባታ ስሞት እኩል ብናለክስለት ሞት ይቀራል ግን የኔ ብቻ ነው ብሎ ሚዲያ ላይ ወጥቶ መጮው መናገር ያንን ሞት ሊያስቆም አይችልም ኢትዮጵያዊ ሁሉ ሰው ነው ለምን ሰው ሞተ ብለን መናገር አለብን ያኔ ሞት ይቀራል ነው መርጣቹ እንዳታለክሱ ነው ማንኛውም ኢትዮጵያዊ ሲሞት እኩል ድምጽ ከሆነለት ሞት ይቀራል አለበለዚያ ግን ለራስህ ብቻ የምትጮው ከሆነ ያ ሊቀጥል ይችላል ነው ፍርዳታ ተሰጥቶ ያቃል መንግስት አርጎ ያቃል ደብረ ብርሃን ሩቅ አይደለም እኮ
ምንድነው ችግሩ ያ ኢትዮጵያ የሚሉንና ከዚ ከውስጥ የሚወጣው ነገር ግን አይገናኝም ያ ኢትዮጵያ የሚሉንና ከዚ ከርሶ ውስጥ የሚወጣው ነገር አይገናኝም ኢትዮጵያውነትን እያሳዩ አይደለም ለዛ ነው ደብረብርሃን እርዳታ ይዘው ያለዱ ለደብረብርሃኖቹ እርዳታ ይዘው ቢሄዱ ጠቅላይ ሚኒስትሩ ኢትዮጵያዊ ናቸው ማለት ነው የተፈናቀሉት ብዙ ቦታ አሉ ወልጋ ውስጥም አሉ ቦረና ውስጥም አሉ ከትግራይ የተፈናቀሉም አሉ የትኛው ነው ደው የትኛው ነው ተዋሉ ጠቅላይ ሚኒስትሩ በሚችሉት መጠን ግን እየረዱት ነው የኔ ብቻ ሲሆን ብቻ አይደለም እንደ ኢትዮጵያዊነት ሻምቡ ላይ ተፈናቅሎ መጥቶ የሚኖሩትም ኢትዮጵያውያኖች ናቸው ትግራይ ላይም የተፈናቀሉት ኢትዮጵያውያኖች ናቸው ደብረብርሃን ላይም የተፈናቀሉት የሚኖሩት ኢትዮጵያውያኖች ናቸው ለሁሉም አንድ ላይ ማልቀስ አለብን መርጠን ብቻ ማልቀስ መርጠን ብቻ መጮህ ዋጋ የለውም አሎ ጠቅላይ ሚኒስትር ማመዛዘን የሚባል አማራ ሆኖ የኦሮሞን ቁስል ማያይ ኦሮሞ ሆኖ የትግራይን ቁስል ማያይ የራሱን ብቻ የሚያራግብ እንደሰው ማሰብ የሚሳል ይህሊና ቢስነት ህክምና ይፈልጋል የራሱን ብቻ የሚያራግብ የሰውን ቁስል ማያይ የሱ ብቻ ሞት የሚሰማው የሱ ብቻ ራብ የሚሰማው ከዛ ውስጥ መውጣት አለብን ኦሮሞ ሆኖ ያማራ ቁስል ማይታዩ ትግሬ ሆኖ የወላይታው ቁስል ማይታዩ አማራ ሆኖ የስዳማው ቁስል ማይታዩ የነነት ብቻ የትም አያደርሰንም ከዛ ውስጥ መውጣት አለብን አቶ ታማኝ ወይዘሮ አዳነች አበበና አቶ ሽመልስ አብዲሳ በጋራ ስለ ኦሮሚያና ስለ አዲስ አበባ ተነጋግረው የሚወስኑት ውሳኔ እንዴት ብሎ ነው ሌላውን ህዝብ ሊያስደስት የሚችለው ምን ችግር አለው ኢትዮጵያዊ አይደሉም አዳነች አቤቤ የፍንፍኔ ከንቲባ አይደሉም እንዴ ኦብሽ መልስ አብዲሳ የኦሮሚያ ፕሬዝዳንት አይደሉም ከንቲባ ለሆኑት ነገር ኤዶ መወሰን ምን ችግር አለው ፕሬዝዳንት ለሆኑት ክልል ኤዶ መወሰን ምን ችግር አለው ደማቸውን ለምን ትጠላለ ምን ወሰኑ በል እንጂ እነሱ ለወሰኑት ውሳኔ ሌላ ብሔረሰቦች እንዴት ይወስዳል ኦኬ እነሱ ማል አንድ አማራ ይምጣ ትግሬ እንዴት ይወዛል እሺ አንድ ትግሬ ይምጣ ከምባታውስ እንዴት ይወዛል የግድ እንግዲህ 78ቱ አንድ ላይ ወጥቶ ውሳኔ መስጠት አለባቸው እነሱ የወሰኑት ውሳኔ ሌላውን ብሔረሰብ ይጎዳል አገርቷን ይጎዳል ያንን ማየት ነው እንጂ ደማቸው ኦሮሞ ስለሆነ ሁለቱ መጥቶ አንድ ላይ እንዴት ይወዛል እንዴት እንደዚህ ይባላል አንተ ኢትዮጵያን ወክለ አንድ ቦታ ሄደ ስለተናገርከን ለምን ተናገርከን ብለን ባንተ ላይ መቃወም ማለት እኮ ዘረኝነት ነው እነሱ መጥላት እኮ ይሄ ዘረኝነት ነው የወሰኑትን ነገር መጥላት ሌላ እነሱ ኦሮሞ ስለሆኑ እንዴት አንድ ላይ ወስናሉ ማለት ግን ዘረኝነት ነው ማን ነው ዘረኛ የኦሮሞ ፎቢያ የሚያሳየው ማን ነው የኦሮሞ ጥላቻ የሚያሳየው ማን ነው ለምን ቡሽመልስና አዳነች መጥቶ ያወራሉ እንዴት ሌላ ብሔረሰብ ያስደስተዋል ያው ጭምብልና ወልቀ አማራ ሆንክ ልትሉኝ ትችላላችሁ እሱ ችግር የለም የምለው ነገር እውነት አለው የለውም ነው እኔ ድሮም ጎንደር የተወለድኩ አማራ ክልል ተደርጎ በተፈጠረ አማራ ክልል ውስጥ ያደግኩ ኢትዮጵያዊ ነኝ ምን ችግር አለው አማራ ብትሆን አማራ መሆን አጥያት አይደለም አማራ የተከበረ ህዝብ ነው የአማራ ጥላቻ የለብንም ትግሬ ብትሆን የትግሬ ጥላቻ የለብንም ወላይታ ብትሆን ከምባታ ብትሆን ኦሮሞ ብትሆን ምን ችግር አለው ኢትዮጵያዊ ነው አንተም ሞር አማራ መሆንን ጎንደር መሆንን ነው ፕራውድ የምታረገው አማራ መሆንም ችግር የለውም ጎንደር መሆንም ችግር የለውም የምትናገራቸው ነገር ግን ትክክል አይደለም ሚዛናዊም አይደለም የጥላቻ መንፈስ ነው የሚታይበት የአንድ ብሔረሰብ ጥላቻ ይታይበታል ብሔረሰብና ብሔረሰብን ኮምፒቲሽን የምታረግ ይመስላል ለራስ አዳምጦ ቁጭ ብለ እኔ ኦሮሞ ነኝ አንተ አማራ ነኝ ምንም የሚያጣላን ነገር የለውም አማራ የተከበረ ህዝብ ነው ኦሮሞም የተከበረ ህዝብ ነው የትኛውም ብሔር ብሔረሰብ የተከበረ ህዝብ ነው አትሸማቀቅ በዛ አማራ በጣም የተከበረ ህዝብ ነው አማራ በመሆኑ ፕራውድ አድርገው ምንም ችግር የለውም ትናንት ስናስተዳድራት የነበረችውን ኢትዮጵያን መልሰን የምንገዛበት አለያም ደግሞ ለጋላ ደንገጥሩ ሆነን ውሃም መላላሽና ጭቃውክ ሆነን የምንኖርበት ጊዜ ላይ ነን ስለዚህ ፍለፊታችን የቆሙት የጋላ መሪዎች ናቸው ያማራን ልዩ ኃይል ያማራን ፋኖ ያማራን ህዝብ ጀግና ህዝብ ማንንም ጋላ ሊያንበረከከው አይችልም የኢትዮጵያ ሂውማን ራይት አክቲቪስት የኢትዮጵያን አርቲስት አቶ ታማኝ በየነ ትልቁ ብሔረሰብ የኦሮሞ ህዝብ ስም እንዲህ ሲጠፋ ኦሮሞን ሲያንቋሽሹት ምኖ ያልተናገርክለት ኦሮሞ ኢትዮጵያዊ አይደለም ለተፈናቀሉት አማራዎች እያዘንክ ነው ለተገደሉት አማራዎች እያዘንክ ነው ችግር የለውም ደስ ይለናል ግን የኢትዮጵያ ሂውማን ራይት አክቲቪስት ነህ ኢትዮጵያ ደግሞ የ88 ብሔር ብሔረሰብ አገር ናት የኦሮሞ ስም እንዲህ ሲጠፋ ለምን ዝም አልክ የትግራይ ህዝብ ከቀዬው ሲፈናቀል ለምን ዝም አልክ ስለ ኦሮሞ ወጣት አንገት ተቆርጦ እንጨት ላይ ሰክቶ የጨፈሩበት ፋኖች ስትናገር አልሰማሁም ስለ መተከል ልጆች ስለ በነሻንጉል ልጆች ቤት የተቃጠለባቸው ስትናገር አልሰማሁም ስለ አንድ ሰው ግን ስትናገር ሰምቻለሁ አሁን አቶ ታዲዮስ ታንቱን እንደዛ አርጎ አስሮ ማሰቃየት ምን ማለት ነው መስከረም አበራን ስንት ጊዜ ታስሯል ባራስነት
اندگنا با سوستور اندگنا با سنتون تاسرو لإندفجوال دمسمون چگره لبنم انقوان دمسون کلاچو گن سلعاتو تادي وستانتو اندهت قرق ار لمن لساچو دمسون ننیو لسوچ بچانا چو باونو ساتي توپیا وست اسر بیتی وست یالو لمن النسو متاسرا چو اندی قرق ار سنتی اورومو قیرو ناک ار باونو سات اسر بیت وست ناچو یو اورومو نسانت گمبار امراروچ اسر بیت وست ناچو لنسو دمس ستون علاينم اتو تادي وستانتو لمن ودر ساچوس من አይነት ሰው ነበሩ ምን ሲናገሩ ነበር በሚዲያ ላይ ምን ሲያወሩ ነበር ታማኝስ እንዴት ድምጽ ሆነላቸው ቪዲዮአቸውን አዳምጡ ስለ ኡነት በኡነት እንናገር ኦሮሞ ሰነፍ ህዝብ ነው አራት ነጥብ ኦሮሞች ካልሰሙ አሁንም ልድገምላቸው ኦሮሞ ሰነፍ ህዝብ ነው እንደ ኦሮሞ ሰነፍ ህዝብ ስለሆነ አዲስ ነገር ፈጥሮ በመርታማነት ውጤት ለማግኘት የተደጋጀ ስነ ልቦና የለው የኦሮሞ ጥላቻነቱን በሳቸው ውስጥ ስለሚወጣለት እንድታሰሩ አልፈለገም እንዴ የወጣ ትልቁን በረሰብ የሚሳደብ ሰው በህግ መጠየቅ ነበረበት ማለት ነበረበት ኢትዮጵያዊነትን በሱ ውስጥ ማየት ብንችል ኖሮ የኦሮሞ ጥላቻ ውስጥ ስላለ ግን አቶ ታዲዮስ ታንቱ ሚዲያ ላይ ቁጭ ብሎ የኦሮሞን ይሳደቡ ለምን ታሰሩ ብሎ ለሳቸው ድምጽ ሆነ እንዲሁም ሌላ በየር በረሰቦችን የሚሳደብ ሰው በህግ መጠየቅ ነበረበት ከስድብ ውስጥ የምናተርፈው ነገር የለም ከመንግስት ጋር ተጣሉ ከመንግስት ጋር እንደፈለጉ ሆኑ ህዝብን ግን መሰደብ ምንም ጥቅም አያመጣም ትግሬውን ብሰደብ አማራውን ብሰደብ ከምባታውም ወላይታውም ብሰደብ ጥቅም አያመጣም ኦሮሞን የሚሳደብ ሰው በህግ ጠየቀበት ማለት የነበረበት ታማኝ ለምን ታሰሩ አለ የራሱን ጥላቻ በሳቸው ውስጥ ስለሚያስተላልፍ ይሄ ነው ኢትዮጵያዊነት እንደዚህ አይነት ሰው ነው የምደግፎ ከኦሮሞ ውስጥ የሚባሉ አክቲቪስቶች እኮ ወጥቶ በርበረሰቦችን ሲሳደቡ እንቆጣቸዋለን አያዋጣንም መሳደብ ስንት ከታሰሩት ውስጥ ለምን ለሳቸው ድምጽ ሆነ ጥላቻውን በነሱ ውስጥ ስለሚያስተላልፍ ነገ ለሁላችንም ልጆች የማትሆን ኢትዮጵያ ነው በትናችሁ የምትሄዱት ምን ነው ኢትዮጵያ የቡና ቁርስ ፈንዲሻ መሰለ እንደማንም ዝም ብሎ የምበትናት እንዴትስ ትበት ተናለች ማን ነው የሚበትና እኛ ካላስተዳደርን እኛ ካልመራች ትበተናለች ይሄ ህልም ነው እንደዚህ የምታስቡ ጸጉራችሁ ይበተን ኢትዮጵያ የትም አትበተንም አትሊስት ጥላቻውን ተው በረሰም ማል ጥላቻ አታምጡ ህዝባችን በሰላም ምኑር መንግስት መቃወም ከፈለጋችሁ ተቃወሙ በረሰም ማል ግን ጥላቻን ተው ምንም አጠቅምም እንደዚሁ ያን ሚዲያ ላይ ቁጭ ብለን ጸጉራችንን ጫርሰን አርጅተን እንሞታለን እንጂ ምንም መለወጥ አንችልም በረሰም ማል ጥላቻን ይዘራን እኛ ካልመራ እኛ ካላስተዳደን ኢትዮጵያ እንዴት ሆናለች የምትለው ኢትዮጵያ በእግዚአብሔር እጅ ነች እንጂ በሰው እጅ አይደለችም ኢትዮጵያ ወደዳችሁም ጠላችሁም አት የምትድነው በአማራ ህዝብ ብቻ አማራ ኢትዮጵያን መታደግ የሚችለው በእኔ አባባል አማራ የመራ አማራ የመራ በኢትዮጵያ ለትኖር የምትችለው አማራው ሲኖር ነው እኛ ካልመራ ኢትዮጵያ መዳን አትችልም ኢትዮጵያን የምታደግ እኛንን የምለው የህልም እንጀራ ነው ከዛ ውስጥ ውጡ ባለፈው ጊዜ እኮ ብላችኋል ጠቅላይ ሚኒስተሩ 100 አመት እንገሳላችሁ 5 አመት ነገሰ 995 አመት አለው ገና እንጠብቀዋለን እስከዛ ልጆች አስተምሩ ኢትዮጵያን የሚያድናት እግዚአብሔር ነው ኢትዮጵያን የሚያድናት ግለሰብ አይደለም አንተ ስለመረጥ እሱ ስለመረጥ ያኛው ስለመረጥ አይደለም ዛሬ ስልጣን ፍለጋ ህዝቡ በሰላም እንዳይኖር በሚዲያ ቁጭ ብላችሁ የምትዘሩትን ሰይጣናዊ አስተሳሰብ ስልጣን ብታገኙም ሌላውም ነገ እናንተ ላይ እንደዛ ነው የሚያደርገው አሁን ያለ ነው አማራጭ አሉ ጠቅላይ ሚኒስተሩ ድኒው ኖርማል እሱ መቀበል ነው እኔ ካልመረጥ የትም አደርስ መምለው የቅጀት እንጀራ ነው ኡጂን ኬኛ ምርግማ ምልቶት ኬኛቲፍ አማነሙን ማናፋል ሞላ ሙጠኑ ወገድ ይደማውል ቀም ጉበና እንደ ሶሺት ዲሞት ሴራ ከነክ በላጥ እያራ በላ ኮንኮላታ ዲም ኢሚግሬሽኒ ዲም ማቲ ዲም ሴራ ከሙረት ተጃጅልኒ ኬኒና ዋጅር ኬኝኒ ሙሚን ሴንት ፖል ሚኒሶታ የሙታው ዋጅር ኬኝኒ ደሜኒሞ ሻርለት ኖርስ ካሮላይና ጉበና እንደ ሶሺት ፉራረ ኪን ሴራ ኬሰኒት ለኮፍሲ ቢልቢላ ቶክ ሰዴ ሰዴ ሰዴት ጉበና ሸን ዮካን ቶክ ሰዴ ሰዴ ሰዴት አፉርጃላም ሶዶም ይጃዲ ደሚሽን ዌብሳይቲን ኪን ጉበና ላው ዳት ካም የተከበራችሁ ተመልካቾቻችን ለርካበደ ዳወቶታ ደገ ፈቶተከኛ ሰገንታ ግንግልቻ ኩነጀ አፋጉ ያራፉ ረደዱ ፈአትመረት ጎለበንጅራ የሮብራ ሰገንታ ብራና መውለደብት ነጋኑፍ ጅራዳ